የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማ ያለባቸው መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በቅድሚያ ዋና ዋናዎቹ፣ የአሜሪካ ግዙፍ አውሮፕላን ተሸካሚ መርከብ በቀይ ባህር በሁቲዎች ሚሳይል ተመትታለች። አሜሪካና ብሪታንያ በየመን በሁቲዎች ላይ መጠነ ሰፊ የአየር ጥቃት ሰንዝረዋል። ይህን ተከትሎ ሁቲዎች የበቀል ጥቃት በአሜሪካ የጦር መርከብ ላይ መሰንዘራቸውን አስታውቀዋል። በሌላ በኩል የአሜሪካ ፕሬዚደንት ጆ ባይደን እስራኤል በጋዛ ክልል ውስጥ ዘለቄታ ያለው ተኩስ ማቆም ለማድረግ የሚያስችል ሀሳብ ለመቀበል እንደተስማማች አስታውቀዋል። ሐማስም የፕሬዚደንት ባይደን የተኩስ አቁም ሀሳብ በአዎንታዊነት እንደሚመለከተው ገልጸዋል። ብሊንከን ለዮርዳኖስ ኤፍኤም የጦርነት ማቆም በጋዛ የተኩስ ማቆም ብሊንከን ለዮርዳኖስ ኤፍኤም በጋዛ የተኩስ አቁም ማድረግ ስምምነት ለጋዛ እርዳታ እንዲጨምር እንደሚያደርግ ተናግረዋል። በተመሳሳይ የእስራኤሎች ጄኒን አካባቢ በተመሳሳይ እስራኤል ኃይሎች ጄኒን በፍንዳታ እናውጠዋል። ከፍልስጤን ቡድኖች ጋር ከባድ ውጊያ መደረጉንም አልጄዚራ ዘግበዋል። በጋዛ የሚፈጸሙ የእስራኤል ወንጀሎች ያለ ዋጋ አይቀሩም ሲሉ የኢራን ኤፍኤም ለኳታር አቻቸው ተናግረዋል። በዝርዝር ወደምንመለከታቸው መረጃዎች ስናልፍ አሜሪካና ብሪታንያ በየመን በሁቲዎች ላይ ከባድ የአየር ጥቃት ሰንዝረዋል። ሐማስ የአሜሪካና የዩናይትድ ኪንግደም ጥቃት የየመንን ሉዓላዊነት እንደሚጥስ በመናገር አውግዘዋል። አርብ ዕለት ሐማስ ባወጣው መግለጫ ላይ የአሜሪካና የብሪታንያ የጦር አውሮፕላኖች እና የጦር መርከቦች በምዕራብ የመን አውራጃዎች ሳናአን እና ሁዳድ እና ታይዝ ላይ ጥቃት ከሰነዘሩ በኋላ ቢያንስ 16 ሲቪሎች ገድለዋል እና 40 የሚሆኑ ሰዎችም አቁስለዋል ብለዋል። የአየር ድብደባ ዋና ከተማ በሆነችው ሳናአና በደቡባዊ ምዕራብ ታይዝ ከተማ ላይም ደርሰዋል። በተጨማሪም ሐማስ ጥቃቱ ፍልስጤማውያን የሚደግፉትን ህዝቦች የመክታት የምዕራባውያን ፖሊሲ ቀጣይነት እንዳለው ገልጸዋል። ጥቃቱ ተከትሎ የየመን አንሳሩ ላይ ተቃውሞ እንቅስቃሴ ከባድ ምላሽ ለመስጠት ዝተዋል። አሜሪካና ብሪታንያ የሁቲዎች ጥቃት ምን ያህል ኃይለኛ እንደሚሆን ተረድተው መሆን አለበት ሲሉ የሁቲ ባለስልጣን ገልጸዋል። የባላስቲክ ሚሳይሎቻችን በባህርና የእስራኤል ኃይሎች በተጣጠሩት የፍልስጤም ክልሎች ውስጥ የሚፈለገውን ኢላማ ሊያነጣጥሩ ይችላሉ ሲሉም የአንሳሩላ ቡድን የፖለቲካ ቢሮ አባል አሊ አልካሁም ተናግረዋል። ከጥቂት ሰዓታት በኋላም የየመን የጦር ኃይሎች ለአደገኛው የአሜሪካ ጥቃት ምላሽ ለመስጠት በቀይ ባህር የአሜሪካ አውሮፕላን ተሸካሚ መርከብ ላይ ጥቃት እንደሰነዘሩ ተናግረዋል። ለጥቃቱ በርካታ ድሮኖችና ባላስ ሚሳይሎችን መጠቀማቸውንም ባለስልጣኑ አክለው ገልጸዋል። ይህ በእንዲህ እንዳለ የአሜሪካ ፕሬዚደንት ጆ ባይደን እስራኤል በጋዛ ክልል ውስጥ ዘለቄታ ያለው ተኩስ ማቆም ለማድረግ የሚያስችል ሀሳብ ለመቀበል እንደተስማማች አስታውቀዋል። ሐማስም የፕሬዝደንት ባይደን የተኩስ ማቆም ሀሳብ በአዎንታዊነት እንደሚመለከተው ገልጸዋል። በዚህም ከ36,000 በላይ ፍልስጤማውያንን በአብዛኛው ሴቶችና ህጻናትን የገደለው የእስራኤል የ8 ወር ጦርነት እንዲቆም ተስፋ አድርገዋል። ጆ ባይደን በጋዛ ላይ ያለውን ጦርነት ለማቆም አዲስ የእስራኤል ጦርነት ማቆም ሀሳብ ነው የሚሉትን አቅርበዋል። ሀሳባቸው ከኳታር ወደ ሐማስ ተልኮዋል ብለዋል። የአሜሪካ የጦር ተቆጣጣሪዎች እንደዘገቡት ከሆነ 3 የሐማስ ባቶሊዮን በ3 ሳምንት ውስጥ የእስራኤል ጦር ሰራዊት ከባድ ጥቃት እንዳደረሰባቸውና ለጃ ባለ ቀጣይነት ያለው መከላከያ እያደረጉ ነው ብለዋል። የአሜሪካ ፕሬዝደንት ጆ ባይደን እስራኤል በጋዛ ላይ ያካሄደችው ጦርነት የዘር ማጥፋት ዘመቻ አይደለም ማለታቸውም ተገልጿል። በሌላ መረጃ የአሜሪካ ፕሬዝደንት ጆ ባይደን በእስራኤልና በሐማስ መካከል ምንም አይነት መመጣጠን የለም በማለት በእስራኤል መሪዎች ላይ እስር ማዣ ያወጣው የዓለም አቀፍ የወንጀለኞች ፍርድ ቤት አይሲሲ ውሳኔን ሀገራቸው እንደማትቀበለው ገልጸዋል። የእስራኤል አየር የብስና የባህር ጥቃት የጋዛ የመጨረሻ ሆስፒታሎችን አደጋ ላይ እንደጣለም ተገልጿል። በደርዘን የሚቆጡ ሰዎች ገድለዋል ሲልም የተባበሩት መንግስታት አስታውቀዋል። ከረቡዕ እስከ አርብ ከሰዓት ባለው ጊዜ ውስጥም በእስራኤሎች ጥቃት በጋዛ ክልል ውስጥ 113 ሰዎች ተገድለዋል፣ 637 ሰዎች ደግሞ ጉዳት ደርሶባቸዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማሳብሬ ኦቻ እንደገለጸው እስራኤል በጋዛ ላይ ከአየር ከየብስና ከባህር ኃይሎች ጥቃት በቀጠለችበት ወቅትም በከፊል ስራ ላይ የነበሩ 14 ሆስፒታሎችም አደጋ ላይ ወድቀዋል። ወሳኝ ጥረት እንደገጠማቸውም ገልጸዋል። ጦርነቱ ከመጀመሩ በፊት በፍልስጤም ግዛት ከነበሩ 36 ሆስፒታሎች መካከል 14 ብቻ በአሁኑ ሰዓት አገልግሎት እየሰጡ ይገኛል።
ኤምኤስኤፍ በሚለው የፈረንሳይኛ አጠራር የሚታወቀው ዶክተሮች ያለ ድንበር የሚባለው የሕክምና የበጎ አድራጎት ድርጅት ሐሙስ በራፋ አልማዋሲያ አካባቢ የሚገኝ ዋነኛ የሕክምና ማዕከሉንም ዘግተዋል። ይህ በእንዲህ እንዳለ ብሊንከን ለዮርዳኖስ ኤፍኤም በጋዛ የጦርነት ማቆም ስምምነት ለጋዛ እርዳታ እንዲጨምር እንደሚያደርግ ገልጸዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጆርዳን የውጭ ጉዳይ ሚኒስትር አይመን ሳፋዲ ሐማስ የአሜሪካ ድጋፍ ያለውን የተኩስ ማቆም ስምምነት መቀበል እንዳለበት አጽንኦት ሰጥተዋል። ስምምነቱ ለጋዛ የሰብአዊ እርዳታ መጨመርና የተፈናቀሉ ፍልስጤማውያን ወደ ሰፈራቸው እንዲመለሱ እንደሚያደርግ ገልጸዋል። በጋዛ ያለውን ጦርነት ለማቆም የታሰሩትን ወደ ሀገራቸው ለማምጣትና በጠረጴዛው ላይ ያለውን የፍልስጤም ሕዝብ ስቃይ ለማቃለል እድል አለው ብለን እናምናለን ብለዋል ብሊንከን። በሌላ መረጃ የእስራኤሎች ጄኒን በፍንዳታ እናውጠዋል። ከፍልስጤም ቡድኖች ጋር ከባድ ውጊያ መደረጉን አልጀዚራ ዘግቧል። የእስራኤል ወታደሮች በምዕራብ ባንክ የተቆጣጠሩትን የጄኒን ከተማና የጄኒን የስደተኞች ካምፕ መውረራቸውን ተከትሎ ከፍልስጤም ቡድኖች ጋር ግጭት እንዲፈጠር ምክንያት ሆኗል ሲል ዋፋ የተባለ ዜና ወኪል ዘግቧል። በተጨማሪም የእስራኤሎች ከጄኒን በስተምዕራብ በምትገኘው በካፍር ዳን ከተማ ላይ ጥቃት አድርሰዋል። እስራኤል ለጥቃቶቹ ተዋጊ ጄቶችና ታንኮችን ተጠቅማለች። የእስራኤል ወራና ጥቃት በቆጣጠረችው የምዕራብ ዳርቻና በሌሎች ቦታዎች ላይም ሪፖርት ተደርገዋል። ከነዚህ መካከል በቱልካረም በሰሜን በሚገኘው የሹዌካ ከተማ ዳርቻ፣ የጃይሊ አካባቢ ቃልኪሊያ እና ከሄብሮን በሰሜን በምትገኘው ቢት ኡመር ከተማ ላይ ወረራና ጥቃት ተሰንዝረዋል። ይህ በእንዲህ እንዳለ አሜሪካ በቀይ ባህር በኤደን ባህረ ሰላጤ ላይ አራት የሁቲ ሰው አልባ አውሮፕላኖች እንዳወደመች ገልጻለች። የአሜሪካ ማዕከላዊ አመራር ሴንትኮም በቀይ ባህር በኤደን ባህረ ሰላጤ ላይ ለጥቃት የተላኩ የሁቲ ሶስት ድሮኖች ማውደሙ ገልጸዋል። በተጨማሪም ሴንትኮም የሁቲ ኃይሎች አርብ ዕለት ወደ ኤደን ባህረ ሰላጤ ሁለት ጸረ ባላስ ሚሳይሎችና አንድ ሰው አልባ አውሮፕላን አስወንጭፈው መውደማቸውን ገልጸዋል። ነገር ግን በድሮና በሚሳይል ጥቃቱ የደረሰ ጉዳት ስለመኖሩ አልገለጸም ተብሏል። ሴንትኮም እነዚህ የሁቲ የጦር መሳሪያዎች በአካባቢ ለሚገኙ ለአሜሪካና ለተባባሪ ኃይሎች እና ለነጋዴ መርከቦች ስጋት እንዳስከትሉ አስታውቀዋል። በሌላ መረጃ በጋዛ የሚፈጸሙ የእስራኤል ወንጀሎች ያለ ዋጋ አይቀሩም ሲሉ የኢራን ኤፍኤም ለኳታር አቻቸው ተናግረዋል። የኢራን ጊዜያዊ የውጭ ጉዳይ ሚኒስትር ከኳታር ጠቅላይ ሚኒስትር ጋር ባደረጉት የስልክ ውይይትም እስራኤል በጋዛ የምትፈጽመው ወንጀል ያለ ዋጋ መክፈል አያልፍም ብለዋል። አልባጋሪ ካኒ እና የኳተር ውጭ ጉዳይ ሚኒስትር የሆኑት ሼክ መሐመድ ቢን አብዱራህማን ቢን ጃሲም አልታኒ በሁለቱ አገራት መካከል ግንኙነት ማዳበር በሚቻልባቸው መንገዶች ላይ ተወያይተዋል። በተጨማሪም በጋዛ ስለተከናወኑት አዳዲስ ክስተቶች እና በራፋ እስራኤል አገዛዝ ስለሚፈጽመው ወንጀል ተወያይተዋል። የኢራን የውጭ ጉዳይ ሚኒስትር በራፋ እስራኤል ወንጀሎች እየተበራከቱ መሆናቸውን በመጥቀስ ጽዮናውያን በጋዛ የሚፈጽሙት ወንጀሎች መቀጠልና መጠናከር ያለ ዋጋ እንደማይቀር ማወቅ አለባቸው ብለዋል። እስራኤል ኦክቶበር 7 ላይ በጋዛ ጦርነት የጀመረችው የፍልስጤም ቡድኖች ድንገተኛ የበቀል እርምጃ ከወሰዱ በኋላ እንደነበር ይታወቃል። በጦርነቱም እስካሁን አብዛኞቹ ሴቶችና ህጻናት የሆኑ ቢያንስ 36,284 የሚሆኑ ፍልስጤማውያን የተገደሉ ሲሆን 82,057 ደግሞ ቆስለዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩም።